ጠናስጥልን እንደምናላችሁ ተመልካቾቻችን፣ ከፕራይም ሚዲያ ሳምንታዊውን የፕራይም ትንታኔ ዝግጅታችንን ይዘንላችሁ ቀርበናል። በዛሬው የፕራይም ትንታኔያችን እንደተለመደው ከሀገር ውስጥና ከውጭ ሁለት ርዕሰ ጉዳዮችን ነው የያዝንላችሁ። በሀገር ውስጥ ጉዳያችን ሰሞነኛውን የዋጋ ግሽበትና የመሰረታዊ ሸቀጦችን ከፍተኛ የሆነ የዋጋ ንረት እንመለከታለን። በዛ ላይ መንግስት እየወሰዳቸው ያሉ እርምጃዎች አሉ፣ እንደዚሁም ደግሞ የሰጣቸው ምላሾች አሉ። እዚህ ላይ የባለሙያም አስተያየት አክለን ጉዳዩን እንመለከተዋለን። ከባህር ማዶ ጉዳያችን ደግሞ በዚሁ ሳምንት የተደረገው የጎረቤቶቻችን የግብፅና የሱዳን የጋራ ወታደራዊ ትብብርን መሰረት ያደረገ ስምምነት እንመለከታለን። ስምምነቱ የያዛቸው ዋና ዋና ነጥቦች ምንድን ናቸው? የስምምነቱ ኢምፕሊኬሽንስ ምንድን ነው የሚለው ነው በዝርዝር መረጃ ወደ እናንተ ለማድረስ የምንሞክረው። አብረናችሁ የምንቆየው ነፃነት ጀማልና ውድርስ ተሰማንን። ጥሩ ጊዜ ይሁንላችሁ። ነፃነት እንዴት አለሽ? ደህና ይመስገን። ሳምንቱ እንዴት ነበር? ፕራይም ትንታኔያችንን ጀምረናል። አዎ ጥሩ ነበር። መልካም። አስቀድመን የሀገር ውስጥ ጉዳይ እንመልከትና እንግዲህ ሰሞነኛው የዋጋ ንረት አነጋጋሪ ሆኖ ነው ያለው። መንግስትም የተለያዩ እርምጃዎችን እየወሰደ ነው ጉዳዩን ለማረጋጋት፣ እንደዚሁም የምጣኔ ሀብት ባለሙያዎችም በጉዳዩ ላይ የሰጧቸው አስተያየቶች አሉ። እንግዲህ ከቅርብ ጊዜ ወዲህ በተለይ ሰሞነኛው የነዳጅ ዋጋ ጭማሪ ጉዳዩን አባባሰው እንጂ ትንሽ የዋጋ ግሽበቱ ጉዳይ ትንሽ ቆየት ያለ ነው ማለት ይቻላል። ነገር ግን ሰሞነኛው ሁኔታ በተለይም በመሰረታዊ በምንላቸው የፍጆታ እቃዎች ላይ እጥፍ ድረስ ሲሄዱ የተለያዩ የዋጋ ጭማሪዎች ተስተውለዋል። ይህ ደግሞ ከፍተኛ የሆነ የህብረተሰብ ምሬትን ከየአካባቢው ከየጓዳው እንድንሰማ እያደረገን ነው ያለውና መንግስት ጉዳዩን ለመቆጣጠር የተለያዩ እርምጃዎችን በማድረግ ላይ ነው ያለው። ምንድን ነው እስቲ ከገንዘብ ሚኒስቴር መግለጫ እንጀምርና የገንዘብ ሚኒስቴር መግለጫ በጉዳዩ ዙሪያ በተለይም በዚህ በአቅርቦት ረገድ ያለውን ችግር ለመቅረፍ እየተወሰደ ያለውን እርምጃ ወይም ደግሞ መንግስት ሊወስደው ያለውን እርምጃ በስፋት በዝርዝር መግለጫ በሚኒስትር ዴኤታው ኢዮብ ተካልኝ በኩል ይፋ አድርጎ ነበር እና ከዛ እንጀምር። መልካም። ያው እንደምናስታውሰው በእኛ ሀገር የተለያዩ ሸቀጦችንም ጨምሮ የምንመለከታቸው የዋጋ ንረቶች ብዙ ጊዜ ህብረተሰቡ በእኛ ሀገር የሚጨምር እንጂ የሚቀንስ ነገር የለም ሲል እንሰማለን በተለያዩ ገበያዎች። ያው ይሄኛው ደግሞ መነሻ ያደረገው የንግድና ኢንዱስትሪ ሚኒስቴር የካቲት 1 ቀን 2013 ነበረ በነዳጅ ምርቶች የችርቻሮ ዋጋ ላይ ማሻሻያ ያደረገው። ከዚህ ጋር በተያያዘ እንግዲህ ልክ ይሄ ማሻሻያ ከተደረገ በኋላ ቀድሞ የነበረው የዋጋ ንረት መባባሱ ነው የተመለከተው። ከዚህ ጋር በተያያዘ እንግዲህ መንግስት የተለያዩ እርምጃዎችን መውሰድ መጀመሩን በንግድ ሚኒስቴር በኩል መግለጫ ወጥቷል። በተለይም ሪፖርተር ጋዜጣ የንግድ ሚኒስቴርን ዋቢ አድርጎ እንደዘገበው ከጥቂት ሳምንታት በፊት በነዳጅ የችርቻሮ ዋጋ ላይ የተደረገውን ጭማሪ ምክንያት በማድረግ የሸቀጦች አቅርቦት እንዲሁም የዋጋ ግሽበትና እጥረትን ለማረጋጋት መንግስት በተለይ በንግድ ስራዎች ኮርፖሬሽን በኩል ባለ በጅምላ አማካኝነት በእነሱ መጋዘኖች አማካኝነት ለህብረተሰቡ እንዲቀርቡ ገንዘብ ሚኒስቴር ማስታወቁን የዘገበው እንግዲህ ይሄ ለችግሩ አፋጣኝ መፍትሄ ለመስጠት የተወሰደው እርምጃ በተለይም በግዢ ስርዓት ውስጥ የሚስተዋለውን የተንዛዛ ስርዓት በማስቀረት ትልልቅ የመንግስት ድርጅቶች በእነሱ በኩል እንዲቀርብና ለህዝቡም ቶሎ የሚደርስበት መንገድ እየተሰራ እንደሆነ የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገልጸዋል። ስራው በተለይ በአጭር ጊዜ የሚከናወን ወይ የሚጠናቀቅ ከሆነ ችግሩን ለመቀነስ ትልቅ አስተዋጽኦ እንደሚኖረው ነው የገለጹት ዶክተር ኢዮብ። አዲስ አበባን በተመለከተ የዳቦ እጥረትን ለመቅረፍ የስንዴ ግዢ ከውጭ እየተከናወነ እንደሆነ እየተገዛ እንደሚገባ ከዛው ደግሞ የንግድ ሚኒስቴር
በገበያ ዋጋ ለህብረተሰቡ ማከፋፈል እንደሚችል አስረድተዋል። እንግዲህ በሀገር ውስጥ የሚመረቱ እንደገና ከውጭም የሚገቡ ምርቶች ላይ ነው ከፍተኛ ጭማሪ የተስተዋለው። ከዚህ ባሻገር ደግሞ ምርቶቹም ራሳቸው ከገበያ ላይ አንዳንድ ምርቶች የጠፉበት ሁኔታ እንደተስተዋለ ተመላክቷል። እንግዲህ መንግስት አጠቃላይ የምርት እድገቱን የማሻሻል ስራ ከመስራት ጎን ለጎን እንደዚህ የገበያ የዋጋ ንረት ሲባባስ ወይም ክፍተቶች ሲፈጠሩ የማሻሻል ስራ እንደሚሰራ ገልጸዋል። ይህም ምንድነው? ከዚህ በፊት የነበረውን የግዢ ስርዓት ለማሳለጥ አዋጁን የማሻሻል ስራ እየተሰራ እንደሆነና ይህም አዋጅ ተሻሽሎ ለሚኒስትሮች ምክር ቤት መላኩን እንግዲህ በጥቂት ጊዜ ውስጥ ይጸድቃል ተብሎ ይጠበቃል። ከፊታችን ባሉ ጊዜያት በተለይ ከነዳጅ ጋር የሚነሳው ነገር ከዚህ በፊት ለነዳጅ ሙሉ በሙሉ መንግስት ነው ድጎማ የሚያደርገው። በዚህ ሁኔታ ግን መቀጠል ስላልተቻለ የተወሰነው ፐርሰንት በህብረተሰቡ እንዲ 25% ገደማ በህብረተሰቡ እንዲሸፈን ነው የተደረገው። ነገር ግን አሁንም መንግስት ወደ 24 ቢሊዮን ብር ለነዳጅ ድጎማ እንደሚያደርግ፣ በዚህ ሁኔታ ደግሞ መቀጠል አስቸጋሪ ስለሆነ እርምጃዎችን መውሰድ አስፈላጊ እንደሆነ ነው የነዳጅ ማሻሻያ የተደረገበት ምክንያት ማለት ነው። ከዚህ ጋር በተያያዘ የተፈጠሩ የዋጋ ንረቶች መነሻቸው በትክክል ከነዳጅ የዋጋ ጭማሪ ጋር የሚያዙ ናቸው ወይ የሚለውንና እንዲሁም የነዳጅ ዋጋ ጭማሪው ያስከተለውን ችግር ለመቃኘት የተለያዩ ባለሙያዎች በተለይም የማክሮ ኢኮኖሚ ባለሙያዎች ጋር የንግድ ሚኒስቴር ጥናት እያደረገ አድርጎ ጉዳዩን በስፋት እንደሚመለከተው ነው ዶክተር ኢዮብ ያነሱት። ከዚህ ባሻገር ያልተገባ ጭማሪ የሚያደርጉ አካላት ላይ አስተዳደራዊ እርምጃ እንደሚወሰድም አስታውቀዋል። እንግዲህ በተለይ በሀገራችን የሚስተዋለው የአቅርቦት ሰንሰለቱ ላይ የሚታዩ ችግሮችን ለመፍታት የግዢ ስርዓቱ ላይ ያለው የቢሮክራሲ አካሄድ ረጅም የቢሮክራሲ አካሄድ እንዲቀር መሰረታዊ ማሻሻያ እንዲደረግ እንግዲህ አዲሱ አዋጅ ይዟቸው የሚመጣቸው ለውጦች እንዳሉ ነው የተገለጸው። እንግዲህ አዋጁ ሲጸድቅ ነው ይሄኛው አሰራር ሙሉ በሙሉ ለውጥ ይመጣበታል ተብሎ የሚጠበቀው፣ ያው በፓርላማ ሲጸድቅ ማለት ነው። ፓርላማው ክረምቱ ላይ ለረፍት ከመውጣቱ በፊት ያጸድቀዋል ተብሎ ነው የሚጠበቀው። ነገር ግን አሁን ያለውን ችግር ይፈታል የተባለው በዚህ በአለ በጅምላ በኩል ሸቀጦችን ገዝቶ ለህብረተሰቡ ማድረስ ነው በመንግስት እንደ መፍትሄ አቅጣጫ የተቀመጠው። መልካም። እንግዲህ ጉዳዩ በተለይ አነጋጋሪ የሆነ እንደመጣ የተለያዩ በተለይ የሚመለከታቸው የመንግስት አካላት መረጃዎችን ተደራሽ እያደረጉ ነበረ። እንግዲህ አሁን የዋጋ ግሽበቱን ስናነሳ ኢኮኖሚያዊ ምክንያቶቹ ምንድናቸው የሚለውን ሲፈተሽ በአብዛኛው ከምርት አቅርቦት ችግር ጋር ከምርታማነት አናሳ መሆን ጋር ነው በስፋት የሚያያዘው እና ይሄን ጉዳይ ስናነሳ ደግሞ ግብርና ሚኒስቴር ከፍተኛው ባለድርሻ ይሆናል ማለት ነው። ግብርና ሚኒስቴር ጉዳዩን አስመልክቶ አንድ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረገው ውይይት ላይ አንድ ከፍተኛ የሚኒስቴሩ የስራ ኃላፊ በተለይም የሰብል ልማት ዳይሬክተር ናቸው፣ አቶ ኢሳያስ ለማ ይባላሉ። በችግሩ ዙሪያ የሰጡትን አስተያየት እየተመለከትኩ ነበረ። አሁን የተፈጠረው ጉዳይ ከምርት እጥረት ጋር ተያያዥነት የለውም የሚል አንድምታ ያለው ነጥብ ነው ያነሱት። ምክንያቱም በተለይ ደግሞ ከወቅቱ ጋር ሲተያይ ይላሉ አቶ ኢሳያስ፣ ወቅቱ ሚያዝያ ወቅት ከፍተኛ የሆነ የምርት እስከ ሚያዝያ ባለው ጊዜ ድረስ ውስጥ ማለት ነው ከፍተኛ የሆነ የምርት አቅርቦት ወደ ገበያው በስፋት የሚገባበት ጊዜ ነው። ምናልባት ቢቀንስ እንኳን ከዚያ በኋላ እየቀነሰ ይሄዳል እንጂ አሁን ባለው ወቅት በስፋት እንደውም ምርቶች ከአርሶ አደሮች ወደ ገበያው የሚፈሱበት ጊዜ ከመሆኑ ጋር በተገናኘ የምርት አቅርቦት ነው ከሚለው ጋር ችግሩን እንደማይረዱት እና ያንን እንደማይ ሚኒስቴሩ በዛ መንገድ እንደማያየው ችግሩን ይልቁንም ችግሩን የሚያያይዘው ከሰው ሰራሽ
ችግር ጋር በተገናኘ እንደሆነ በተለይም ሰው ሰራሽ እጥረት ነው በሚል ነው የሚያነሳው ሚኒስቴሩና ይሄውም ደግሞ እንግዲህ አርሶ አደሩ ጋር ተነስቶ ምርቶች ሸማቹ ጋር እስከሚደርስ ባለው የአቅርቦት ሰንሰለት ውስጥ ያሉ በርካታ ችግሮች መኖራቸውንና እነዚህ ሁኔታዎች በአሁኑ ደግሞ በተፈጠረው ችግር ሀገሪቷ ቀደም ብሎ ባጋጠሟት አንዳንድ ክስተቶች እንደ አንበጣ መንጋ የአንበጣ ወረራ አለ፣ እንደዚሁም ደግሞ የጎርፍ አደጋዎች አሉ። ከነዚህ ክስተቶች ጋር ሁኔታውን ለማያያዝ በመሞከርና እነኛ ክስተቶች ከፍተኛ የሆነ ችግር እንዳስከተሉ አድርጎ በማጉላት ነጋዴዎች ወይም ደግሞ በመሀል በሰንሰለቱ ውስጥ ያሉ ተዋናዮች ጉዳዩን ያላግባብ እንደተጠቀሙበትና ለምርት እጥረቱም እሱ እንደ አንድ ምክንያት እንደሚነሳና ሚኒስትሩ በዛ መንገድ እንደሚያየው ከምርት ጋር የተገናኘውን ነገር እዛ ውይይት ላይ የሚኒስትር ዴኤታዋ ወይዘሮ አይናለም ንጉሴ እንደሚያነሱት ከሆነ ይሄ ጊዜ እንደውም ከፍተኛ የሆነ የምርት ጭማሪ ለማሳየት ሚኒስቴሩ የሰራበት ጊዜ እንደሆነና የምርት እጥረት ብለን የምናነሳው ነገር እንደሌለ ተደጋጋሚ አሃዞችም ነበሩ። ምናልባት ማስታወስ እንችላለን፣ በዚህ ዓመት 6% ያህል ገደማ ምርታማነት መጨመሩን ሲገልጽ ነበረ ሚኒስቴር መስሪያ ቤቱና ከዚህ ጋር የተገናኘ ነገር እንደሌለው ያነሳሉ። ታዲያ ይህ ሁኔታ ባለበት የምርት አቅርቦት ነው ካላልን ለምንድን ነው ችግሩ በዚህ መጠን ሰፍቶ የምንመለከተው ከሚለው ጋር አንቺም ቀደም ብለሽ ሌሎች የመንግስት የሚመለከታቸው አካላት ጉዳዩን አድሬስ ሲያደርጉ ያነሱት ነገር አለ። ከዚሁ ከሰንሰለቱ ጋር ከአቅርቦት ሰንሰለቱ ጋር የተያያዘ ጉዳይ እንግዲህ በአቅርቦት ሰንሰለቱ ውስጥ ያው ተዋናዮቹ ከፍተኛውን ድርሻ የሚይዙት በርካታ ቁጥር ያላቸው ዩኒየኖች፣ የህብረት ስራ ማህበራት አሉ። በሀገሪቱ በሺዎች የሚቆጠሩ በርካታ አሉ። እነዚህን በማስተባበር ረገድ ደግሞ ሀገር አቀፍ የሆኑ ራሳቸውን የቻሉ ፌዴሬሽኖች አሉ። ስለዚህ በዚህ ዙሪያ ያለውን ጉዳይ እዛ ውይይት ላይ ለህብረት ስራ ማህበራት ኤጀንሲ ቀርቦ ነበረ ጥያቄው ለዋና ኃላፊው እና እሳቸው ያነሱት ነገር ምንድን ነው? የነኚህ የህብረት ስራ ማህበራት ከፋይናንስ ጋር የተያያዘ እና ምርቶችን የሚያከማቹበት መጋዘን እጥረት እንዳለባቸው በስፋት እንደሚነሳ ኤጀንሲው ይህን በተመለከተ ጥናቶች ማድረጉን በሁለቱም ወገን ዩኒየኖቹ ጋርም እንደዚሁም ደግሞ ከአርሶ አደሮቹ ወገን ያሉ ችግሮችን ለማጥናት መሞከሩን እና ዩኒየኑ ብቻውን ይህን ሊፈታው የሚችለው አይነት ችግር እንዳልሆነ፣ የሚመጡ ችግሮች ተደራራቢ ናቸው፣ ከሌሎችም አካላት ጋር ቅንጅታዊ አሰራር የሚጠይቅ መሆኑን ነው አጽንኦት የሰጡት እና ይሄ ጉዳይ ተነስቷል። ስለዚህ ይሄ ባለበት ሁኔታ የቀረቡትስ መንግስታዊ አካላት ለጉዳዩ እንደመነሻ ያቀረቡት ጉዳዩ ከየት መጣ የሚለው ነገር ያው ይጠየቃል። ያ ሲሆን የመንግስት አካላት የሰጡት ጉዳይ አጥጋቢ ነው ወይ ኦር ደግሞ እንዴት ነው የሚታየው የሚለውን ምልከታ ለመጠየቅ አጠቃላይ ያለውንም ሁኔታ በምጣኔ ሀብት ባለሙያ መነጽር ለመመልከት ደውለን ነበረ። የምጣኔ ሀብት ባለሙያው አቶ ዋሲሁን በላይን አነጋግሮ ነበር ፕራይም ሚዲያ። አቶ ዋሲሁን ምንድን ነው ያላቸው ምልከታ፣ በተለይም ደግሞ አሁን ያለው የሚስተዋለው የዋጋ ግሽበት መነሻው ምንድን ነው የሚለውን ጥያቄ ለማቅረብ ሞክረን ነበር። መነሻው እንደዚሁም ደግሞ የዋጋ ግሽበቱ በኢኮኖሚክስ ኮንሰፕት እንግዲህ የተለያዩ የዋጋ ግሽበቶች አይነቶች አሉና የትኛው አይነት የዋጋ ግሽበት ነው እኛ ሀገር ያለው የሚለውን ለማንሳት ሞክረን ነበረ። እንደ አቶ ዋሲሁን አረዳድ ከሆነ አሁን ያለው የግሽበት አይነት እኛ ሀገር ያለው ይሄ ኮስት ፑሽ የሚያደርገው ወይም ደግሞ ከዋጋ ጋር በተገናኘ የምርት ግብአት ላይ የሚኖር ጭማሪ፣ የሚኖር እጥረት የሚፈጥረው አይነት የዋጋ ግሽበት ነው የሚታየው የሚስተዋለው ብለው ነው የሚያምኑት። እንግዲህ ይሄም የሚገለጽባቸውን መገለጫዎቹን ለማንሳት ሞክረው ነበረ። ሀገሪቱ ላይ ካለው የዋጋ ግሽበት እንግዲህ 60% ያህል የሚይዘው በዚህ በመሰረታዊ ሸቀጦች በምንላቸው ላይ በሚፈጠር እጥረትና ችግር መሆኑን ያነሳሉና እነዚህን ደግሞ ከውጭ ለመተካት እንግዲህ ሀገር ውስጥ ሰፕላዩ ከሌለ ከውጭ ለመተካት ደግሞ
ከምንዛሬ ጋር ያለብን እጥረት ይታወቃል። ምክንያቱም ከፍተኛ የሆነ የገቨርንመንት ኤክስፔንዲቸር አለ። ሶ ያንን ለመተካት አስቸጋሪ ነው የሚሆነው እና ከዛ ጋር ተዳምሮ ያለው ችግር ነው የሚስተዋለው የሚል ምልከታ ነው ያላቸው እና ይሁንና ግን ይላሉ አቶ ዋሲሁን ቴክኒካል የሆኑ ችግሮችም አሉ። የምርት አቅርቦቱ ቢኖር እንኳን ቴክኒካል የሆኑ ችግሮችም አሉ ይላሉ። እዚህ ላይ የመንግስት አካላት የሚያነሱትንም ሀሳብ ነው ሼር የሚያደርጉት። ሰምሀው የዚህ የአቅርቦት ሰንሰለቱ ችግር ማለት ነው፣ የምርት መሸሸጉ፣ የአጠቃላይ የገበያ ሳቦታጁ እንዳለ ነው፣ በግልጽ የሚስተዋል ነው። ይህ ደግሞ ባለው አነስተኛ የሆነ የአቅርቦት መጠን ላይ ተዳምሮ ችግሩን ሰፊ እንዳደረገው ነው የሚያነሱት። እንደዚሁም የነዳጁም ጉዳይ ያው ከፍተኛውን ድርሻ እንደሚይዝ አንስተዋል። እንግዲህ አሁን ላለው የከፍተኛ የሆነ የዋጋ ንረት መስተዋል ለእነዚህ ለሁለቱ የዋጋ ግሽበትና የዋጋ ንረት መስተዋል የራሱን የሆነ ከፍተኛ ሚና በመጫወት እንደ አቀጣጣይም ነው የሆነው የነዳጁ ጉዳይ። ከነዳጅ ጋር ተያይዞ ቀደም ሲልም እንዳነሳ ነው 75% አሁንም በመንግስት ነው የሚሸፈነው። በዚህ ሁኔታ መቀጠል አሁንም ለሀገሪቱ ፈታኝ ስለሚሆን የተወሰነውን ማህበረሰቡ ሼር እንዲያደርገው ወይም እንዲሸፍነው በማለት ባለፈው የተደረገውን ጭማሪ ቀደም ሲል አንስተነዋል። ይሄ እንግዲህ የነዳጅ ዋጋ መጨመር በቀጥታ ቀጥተኛ ሚና የሚኖረው የሚለው ግልጽ የማይሆንበት አጋጣሚም ሊኖር ይችላል። ምናልባት እስቲ እሱን እንየው። አሁን ለምሳሌ ምርት ከሚመረትበት አካባቢ ለሸማቹ እስከሚቀርብ ድረስ የሚጠቀመው ትራንስፖርት ነው። ትራንስፖርት ደግሞ በነዳጅ ነው የሚንቀሳቀሰው። ስለዚህ አንዳንድ ጊዜ ለምሳሌ የአቮካዶ ዋጋ ቢጨምር ምክንያቱ ምንድን ነው ተብለው ቢጠየቁ ነዳጅ ጨመረ የሚል ምላሽ ከነጋዴው ይሰጣልና ሸማቹ ነዳጅና አቮካዶ ምን አገናኘው ሲሉ እንሰማለን። ሸማቾች እኛም ሸማቹንን የምንመልሳቸው መልሶች ሊሆኑ ይችላሉ። ነገር ግን ቀጥተኛ ግንኙነት አላቸው። ከውጭ ሀገርም የሚገቡት በውጭ ምንዛሪ ነው ምርቶቹ። የውጭ ምንዛሪ እንደምናውቀው ሀገሪቱ የምትፈተንበት አንዱ መንገድ ነው፣ ምክንያት ነው። በሀገር ውስጥ ደግሞ ምርቱን ከአርሶ አደሩ እስከ ሸማቹ ጋር ለማድረስ ያለው ሰንሰለት ውስጥ ትልቁን ሚና የሚኖረው ነዳጅ ነው። ከፍተኛ ሰፊም እንደሆነ ነው የሚነሳው። በነገሮች ላይ ለምሬቱ ምንጭ የሚሆነው ወይም ደግሞ አሁን ለዋጋ ግሽበቱም እንደ ምክንያት የሚነሳ ማጠር የሚችል አይነት ሰንሰለት እንዳለም ይነሳል። አንዳንዴ አላስፈላጊ የሆኑ ተዋናዮች ምክንያቱም በሶስት እርከን ማለቅ ያለበት ከሆነ እስከ 10 የሚለጠጥ አይነት እርከን እንዲኖረው የማድረጉ ሁኔታዎች እንደዚህ አይነት አሰራር እንዳለ ነው አሁን እኛ ሀገር የሚነገረው። ሶ ለእነዚህ ሁሉ ከአንድ ቦታ ወደ አንድ ቦታ የሚመጣው አይ ቲንክ ነዳጅን ተጠቅሞ ነው። ያው ነጋዴው በቀጥታ ሄዶ መሀል ላይ ብሮከርስ አሉ፣ ያው ይታወቃል። ግን ያም ሆነ ይህ ማህበረሰቡ ወይም ሸማቹ ጋር እስከሚደርስ ድረስ ነዳጅ ነው አገልግሎት የሚሰጠው፣ ለዚህ ትልቁን ሚና የሚጫወተው እና በነዳጅ ላይ የሚጨመረው እና የሚቀነሰው ማንኛውም አይነት ጭማሪም ሆነ ቅናሽ ቀጥተኛ ተጽዕኖ አለው። ነገር ግን ከዚህ ከነዳጅ ጭማሪ ባሻገር ሰው ሰራሽ የሆኑ ምክንያቶች እንዳሉ ቅድም አንስተሻል። ለምሳሌ ምርት ማከማቸት፣ መደበቅ፣ እነዚህ ነገሮች ለምሳሌ የዋጋ ንረት በሚከሰትበት ወቅት በአነስተኛ ዋጋ የተገዛን ምርት በከፍተኛ ዋጋ ለመሸጥ የሚደረጉ አላስፈላጊ ጥቅም ለማግኘት የሚደረጉ እንቅስቃሴዎችም ለዚህ ያጋልጣሉ እና ምርት ማከማቸት በራሱ በዚህ በኩል ትልቁን ሚና ይጫወታል። ዞሮ ዞሮ በሀገሪቱ ውስጥ በዓለም አቀፍም ጭምር የነዳጅ ዋጋ በጨመረ ጊዜ ሸቀጦችም ላይ ሌሎችም ምርቶች ላይ የዋጋ ጭማሪ መስተዋሉ አይቀርም። ስለዚህ አሁን የመንግስት የወሰዳቸው እርምጃዎች በዚህ የምጣኔ ሀብት ባለሙያ እይታ ችግሩን ለማርገብ ጥሩ አማራጭ እንደሆነ አንስተዋል። ነገር ግን በእንደዚህ አሁን የሆነ ነገር ሲፈጠር ወዲያውኑ እሳት የማጥፋት አይነት እሱ አይነት እርምጃ ስለማያዛልቅ
ዘላቂ የሆኑ መፍትሄዎችም እንዲኖሩ እንደ አቅጣጫ ያስቀምጧቸው አሉ። ለአሁኑ መንግስት የወሰደው እርምጃ በራሱ ጥሩ አንድምታ እንዳለው ተጠቅሷል። ከዚህ በተጨማሪ ምርቶችን ከውጭ ገዝቶ በስፋት ማስገባት እንዲሁም ደግሞ ከልክ ያለፈ የዋጋ ጭማሪ የሚያደርጉ ነጋዴዎች ወይም አካላት ላይ እርምጃ መውሰድ ነው። ግን እርምጃው ደግሞ ጥንቃቄ የተሞላበት መሆን አለበት የሚል ነገር አስቀምጠዋል። እንግዲህ ምርቶችን ከውጭ ማስገባት በራሱ አሁን ባለው ሁኔታ እንደ መፍትሄ ያገልግል እንጂ በቀጣይነት በዚሁ መቀጠል እንደማያስችልም ዘላቂ መፍትሄ አይደለም። በዛ ላይ ደግሞ የውጭ ምንዛሬ እጥረቱ ማለት የውጭ ምንዛሬ እጥረቱ ከፍተኛ በመሆኑ ያው መንግስት በእንደዚህ አይነት ሁኔታ እንደውም ኤክስፔንዲቸሩ መያዝ እንዳለበት አስፈላጊ ለሆኑ ግብአቶች ወይም ደግሞ አስፈላጊ ለሆኑ ግዢዎች ብቻ ነው ያለውን የውጭ ምንዛሬ ክምችት ብቻ የሚያውለው። ያው የውጭ ምንዛሬ እጥረት ሲኖረው ይታወቃል። በዛ ላይ ደግሞ እንደዚህ አይነት የማረጋጋት ስራ ሲጠበቅበት ያው ምርት ከሌለ የግድ ከውጭ ማስገባት ሲኖርበት ከፍተኛ ችግር እየሆነ ስለሚሄድ ይሄንን በዘላቂ ያው ሀገር ውስጥ ያለውን የምርት ሁኔታ ማስፋት አንደኛ እንደ ግኝት ማስፋት አሁን አቶ አሲሁን በሁለት የሚጠቅሱት ነገር አላቸው። በመፍትሄነት ሲያነሱ ያው ሁለት ነው። አንደኛ የዚህ የሳቦታጁ ላይ ያለውን ቁጥጥር በማጥበቅ ማረጋጋት እንደሚያስፈልግና አሁን ለተፈጠረው አፋጣኝ ምላሽ እንዲሆን ደግሞ አሁን ለተፈጠረው ችግር ኢምፖርት አድርጎ ገበያውን የማረጋጋት ስራ መሰራት እንዳለበት ተናግረዋል። ቁጥጥር ላይ ግን አንድ ያነሱት ነገር አለ። እንግዲህ አሁን በቁጥጥር የሚሸሸጉ የሚደበቁ ከገበያ መሰረታዊ የሚባሉ የፍጆታዎች አሉ። ከነዛ ባለፈ ግን አሁንም ጭማሪ እያሳዩ መሸሸግ የማይችሉም ፍጆታዎች በዛው መጠን እኩል ጭማሪ እያሳዩ እንደሆነ አንስተዋል። እና ይሄ ራሱን የቻለ ሰፊ የሆነ ጥናት እንደሚያስፈልገው እና እርምጃ መወሰድ እንዳለበት ነው የሚጠቁሙት። ጥንቃቄ መደረግ ያለበትንም ነገር ያነሳሉ። ያው ከውጭ ምርቶቹ በሚገቡ ሰዓት ራሱን የቻለ ሌላ ኢንፍሌሽን ደግሞ ይዘው ሊመጫ ኢምፖርትድ ኢንፍሌሽንም ይባላል። በውድ ዋጋ ከውጭ ገበያ ከተገዙ እዚህ ለሀገር ውስጥ ገበያ ሲቀርቡ ያው በውድ ስለሚሆኑ መልሶ ይህንንም ለመቆጣጠር ጥናትና ጥንቃቄ እንደሚያስፈልገው ጠቁመዋል። በዋናነት ግን ለረጅም ጊዜ ለአጭር ጊዜ ይሄንን እንደ መፍትሄ የተወሰዱትን የዚህ የአዲስ አበባ ከተማ አስተዳደርም ለህብረት ስራዎች 500 ሚሊዮን ገደማ ለህብረት ስራዎች ማድረጉ ይሄ ጥሩ ነው። ምክንያቱም ህብረት ስራ ማህበራቱ ስቶክ እንዲይዙ ያደርጋቸዋል። ይሄ ደግሞ አሁን ከተፈጠረው ችግር አንጻር አፋጣኝ ምላሽ ለመሆን ቢያንስ ህብረተሰቡን ለሁለት ወር ለሶስት ወር ይዘው መዝለቅ የሚችል አይነት እርምጃ ነው በሚል ይህንንም እርምጃ አድንቀውታል። ከዛ ባለፈ በረጅም ጊዜ ግኝቶች መጨመር እንደሚያስፈልግ ከምርት ጋር የተያዙትን የዲያስፖራው ጋር ያለውን የሬሚታንስ የመላክ ሁኔታ እንዲበረታታ አጠቃላይ በሁሉም ዘርፍ ያሉትን ግኝቶች ማስፋት ግን በዘላቂነት መወሰድ ያለበት እንደሆነ ጠቁመዋል። ከኢምፖርት ሰብስቲቱሽን ጋርም ያነሱት ነገር አለ። እንደ ምርት ማቅረብ የሚችሉ አሁን ላይ ወደዛ አይነት ቁመና እየተሻገሩ ያሉ የሀገር ውስጥ አምራቾችን በከፍተኛ ፍጥነት ወደዛ እንዲሸጋገሩ ማበረታታት መቻል ያስፈልጋል ተብሏል። የፊቤላ የዘይት ፋብሪካን እዚህ ጋር እንደምሳሌ አንስተው ነበር። እንደውም አቶ ዋሲሁን እንግዲህ ፊቤላ አሁን በዘይት ላይ ያለውን እጥረት እናውቃለን። ፊቤላ ደግሞ ሲመጣ አሁን በስራ ላይ ነው ያለው። በቀን እንደዚሁም ደግሞ መሸፈን የሚችለውን የኮንሰፕሽን መጠን ቀድሞ ቁጥሮች ሲገለጹ ነበር የነበሩት እና ይሄ ከፍተኛ እገዛ የሚሰጥ ስለሆነ በተመሳሳይ ወደ ምርት መሸጋገር የሚችሉ ፋብሪካዎችን ቶሎ በዛ መጠን እንዲያድጉ የማድረጉ ስራ መሰራት እንዳለበት ጠቁሟል። ሌላ መንግስት ቀድመው ለሰጠው ምላሽ ግን እንዴት ተመለከቱት የሚል ጥያቄ አቅርበንላቸው ነበር ለምጣኔ ሀብት ባለሙያው አቶ ዋሲሁን።
ፖለቲካል ኢንፍሌሽን ትንሽ ፖለቲካል አፍሌሽን አለው የሚል ነገር አላቸው። ምክንያቱም ይሄ ጉዳይ ሲፈጠር ሁሉም የተናበበ ስራ መስራት መቻል ስላለበት ምርት አቅርቦት ትረስ ሊከሰት እንደሚችል ያን በምን መልኩ መረጋጋት መቻል እንዳለበት ቀድሞ በመናበብ መስራት ያለበት ስራ ስለሆነ የመከታተል ኃላፊነቱን ሁሉም መንግስታዊ ተቋም መውሰድ እንዳለበት ነው አጽንኦት የሚሰጡት እሳቸው። ምክንያቱም አሁን ቀደም እንዳነሳ ነው ግብርና ሚኒስቴር 6% አድጓል የዚህ አመት ምርት ካለ ያ የጨመረው ምርት ማየት አለብን ገበያ ላይ የሚል ነገር ነው የሚያነሱትና በአጠቃላይ ግን የተወሰዱ ያሉ እርምጃዎች በመንግስት በኩል በበጎም የሚታዩ መሆናቸውን አንስተዋል። ተጨማሪ የመንግስት ጥረት እንደሚያስፈልግ ግን አጽንኦት ሰጥቷል ማለት ነው። እንግዲህ እዚህ ላይ በመጨረሻ ለማጠቃለል ማለት ምን ይችላል ነገር የማክሮ ኢኮኖሚ ቲሙ የዚህ ሀገራዊ የኢኮኖሚያዊ ችግር መሰረታዊ ነው፣ ስር የሰደደ ነው። እነኛ አሁን የምናያቸው ምናልባት የዛ ምልክቶች ናቸው እንጂ ብቻቸውን ችግሮች አይደሉም ለዚህ ሀገር ኢኮኖሚና በማክሮ ኢኮኖሚ ቲሙ የተጀመሩ የማሻሻያ ስራዎች ተፋጥነው ወደ ትግበራ ሲለወጡ ብዙ ነገሮችን የመቀየር አቅም ሊኖራቸው ይችላል የሚለውን እንግዲህ ሁሉም ሰው ተስፋ የሚያደርገው ይመስለኛል። ተመልካቾቻችን እየተከታተላችሁ ያላችሁት ፕራይም ትንታኔያችንን ነው። አሁን ደግሞ ወደ ሁለተኛው አጀንዳችን ነው የምንሸጋገረው። ከውጭ የመረጥ ነው ሰሞነኛውን የግብፅና የሱዳን ወታደራዊ የትብብር ስምምነትን የተመለከተውን ጉዳይ ነው። ከመሸጋገሪያ በኋላ እንመለሳለን። ግብፅና ሱዳን ከሰሞኑ የወታደራዊ ትብብር ስምምነትን አድርገዋል። ነጻነት፣ እንግዲህ ይህን አስመልክቶ የተለያዩ መረጃዎች እየወጡ ነው። ጉዳዩ ምንን አመላካች ነው? ምን ምን ዝርዝር ሁኔታዎችን የያዘ ነው የስምምነቱ ማዕቀፍ በሚለው ዙሪያ የተለያዩ ጉዳዮች እየተነሱ ነው ያሉት እና ከስምምነቱ በኋላም የተደረገ የጋራ የአየር ኃይል ልምምድ አለ በሀገራቱ መካከል። ከዚህ ጋር የተያዘው ነገር ምንድን ነው የሚለውን ኢምፕሊኬሽኑን ከማየታችን አስቀድመን እስቲ የስምምነቱ ማዕቀፍ ምን ምን ጉዳዮችን ይዟል፣ በምን መስኮች ነው በጋራ ለመስራት የተስማሙት ሀገራቱ የሚለውን እናስቀድም። መልካም። ሰሞኑን ያው እንዳነሳሽው ግብፅና ሱዳን የወታደራዊ ስምምነት ተፈራርመዋል። እንግዲህ ከዚህ የወታደራዊ ስምምነት በኋላም ያነሳሹ የወታደራዊ ልምምድ የሚጠበቅ እንደሆነ የሱዳን ሱና እንዲሁም ሌሎችም ሱዳን ትሪቡን የመሳሰሉት ዘግበውታል። ስምምነቱን የሁለቱ ሀገራት ወታደራዊ መሪዎች በካርቱም ነው የተፈራረሙት። እንግዲህ ያነሱት በእነሱ በኩል የሚነሳው ነገር ምንድን ነው፣ ስምምነቱ ምን ላይ እንደሚያተኩር ሲያብራሩ ምንድን ነው ያሉት፣ ለሀገራቱ የጋራ ደህንነት አስፈላጊ መሆኑን እና የዜጎችን እንዲሁም የሀገሪቱን የሁለቱን ሀገራት ደህንነት በጋራ ለማስጠበቅ ነው የሚል ማዕቀፍ እንዳለው ነው ያነሱት። ሱዳን ከግብጽ ይህንን ድጋፍ ማግኘቷን ግብጽን አመስግናለች። በሱዳን በኩል ደግሞ የሚነሳው ምንድን ነው፣ ከግብጽ በኩል ነው ጥያቄው የቀረበው። ነገር ግን ሱዳን የስምምነቱ አካል ሆና ተፈጽሞ ሁለቱ ሀገራት በጋራ መስራት እንዲችሉ ያለመ መሆኑን ያው ሱዳን በሀገሪቱ ውስጥ ባለው ኢኮኖሚያዊ ቀውስ ምክንያት ኢኮኖሚዋ ማሻሻል ትፈልጋለች። እንዲሁም በዙሪያ ያሉ የተለያዩ ከሀገሪቱ ደህንነት ጋር የሚያያዙ የድንበር ጉዳዮች በተመለከተ እዛ ላይ ድጋፍ እንደምትፈልግ ነው የሚመላከተው። ነገር ግን ከግብጽ በኩል በሁሉም መስክ ከሱዳን ጋር በትብብር ለመስራት ፍላጎት እንዳላቸው ስምምነታቸውንም ደግሞ ማጠናከር እንደሚፈልጉ ነው የተገለጸው። በተለይም ደግሞ ብለው የሚያነሱት በወታደራዊ መስክና በደህንነት ላይ የሚያተኩር እንደሆነ ነው የተገለጸው። እሱና እንደዘገበው ማለት ነው። አልሀራም የተሰኘው ጋዜጣ ደግሞ የነዚህ ሁለቱ ሀገራት በትብብር መስራት
ምንድነው የሚያመላክተው ለሚለው ሁለቱ ሀገራት የጋራ የሆነ ስጋት አለን ይላሉ። እና ይህ የጋራ ስጋታቸው ምንድነው የሚለው ነው በጥልቀት ማየት የሚያስፈልገው። የሱዳን ወታደራዊ መሪው መሐመድ ፈርዲ ናቸው ይህንን ያሉት። ሁለቱ ሀገራት አንድ አይነት ወይም ተመሳሳይ የደህንነት ስጋት አለባቸው። ይህንን የደህንነት ስጋት ደግሞ ለመከላከል ስምምነታቸውን ወይም ትብብራቸውን ማጠናከር ያስፈልጋቸዋል ይላሉ። ለዚህም ደግሞ ቀደም ሲል ሱዳን ከዚህ ስምምነት በፊት ከወታደራዊ ልምምድ ሲያደርጉ እንደነበር የተለያዩ የሁለቱ ሀገራት ሚዲያዎች ሲዘግቡት እንደነበር እናስታውሳለን። እንግዲህ ከዚህ ስምምነት በኋላም አብዱልፈታህ አልሲሲ አርብ ይጠበቁ ነበር። ነገር ግን አርብ አልገቡም። ምናልባት ቅዳሜ ሊገቡ ይችላሉ ተብሎ ይጠበቃል። የበለጠ ደግሞ ወደ ካርቱም መጥተው ሌሎች ተጨማሪ ስምምነቶችን ሊያደርጉ ይችላሉ ተብሎ ይጠበቃል። እና እነዚህ ሁለቱ ሀገራት ሌላኛው ራስ ምታታቸው የኢትዮጵያ ህዳሴ ግድብ ግንባታ ነው። ባለፈው ዓመት እንደምናስታውሰው ያው የነዚህ የሀገራቱ ስምምነት ፍጻሜ ላይ ሳይደርስ ኢትዮጵያ የጀመረችውን ጉዞ እንደምትቀጥል አሳይታለች። አሁንም ደግሞ ሁለተኛ ዙር የግድቡን ውሃ ሙሌት ልታከናውን በዝግጅት ላይ እንደሆነች ይታወቃል። እና የነዚህ የሁለቱ ሀገራት ወታደራዊ ስምምነት ምን ማለት ነው የሚለው ጥያቄ በዚህ ሳምንታዊ የውጭ ጉዳይ ሚኒስቴር መግለጫ ላይ አምባሳደር ዲና ተጠይቀው ነበር። ሁለቱ ሀገራት ሉዓላዊ ሀገራት ናቸው። በፈለጉት ጉዳይ ላይ ስምምነት መፈጸም ይችላሉ። ኢትዮጵያም እንደዚሁ። ስለዚህ የሁለቱ ስምምነት ኢትዮጵያን እስካልጎዳ ድረስ ምንም አይነት ተጽዕኖ የለውም። ነገር ግን በኢትዮጵያ ጉዳይ ላይ ከሆነ የሚስማሙት ያንን ኢትዮጵያ እንደማትቀበለው ነው በሰጡት መግለጫ ያብራሩት። እና እንግዲህ ወደ ህዳሴው ግድብ ስንመጣ ደግሞ ሌሎች ስምምነቶች ደግሞ አሉ። ሁለቱ ሀገራት በተለይም ሱዳንና ግብጽ የአፍሪካ ህብረትን አደራዳሪነት ስላላመኑበት ወይም ደግሞ እነሱ የሚፈልጉትን ውጤት ሲገፉትም የቆዩት ነገር ነው። በተለይ ግብጽ ስላላመጣላቸው የሚፈልጉትን ውጤት ስላላበረከተላቸው ተጨማሪ አራተኛ አካል የማስገባት ሂደት ውስጥ ደግሞ ተሳትፎ እያደረጉ ነው። ስለዚህ ያ አራተኛ አካል ቀደም ሲል ግብጽ በአሜሪካ በኩል ስታደርግ የነበረውን ተጽዕኖ እናስታውሳለን። የቀድሞ የአሜሪካው ፕሬዚዳንት ምን ሲሉም እንደነበር በህዳሴው ግድብ ዙሪያ ያው በዓለም አደባባይ ነው የተናገሩት። ነገር ግን አሁንም አሜሪካንን ጨምሮ የተባበሩት መንግስታት፣ የአውሮፓ ህብረት ከታዛቢነትን ባለፈ ሚና እንዲኖራቸው ለማድረግ ሌላ ስምምነት ሁለቱ ሀገራት ፈጽመዋል። ይሄ ስምምነት እንግዲህ የኢትዮጵያን ጠንካራ አቋም ለማስቀየር ይችላል የሚል ተስፋ ጥለውበታል እነሱ፣ ምንም እንኳን ኢትዮጵያ በዚህ ጉዳይ ላይ የማትደራደር ቢሆንም። ያ እንግዲህ የግብፅንና የሱዳንን ወታደራዊ ትብብር በተመለከተ እንደው መቼ ጀመረ የሚለውን እንኳን ስናይ በተለይ በቅርብ ጊዜያት ውስጥ ሁለቱ ሀገራት ሰፊ የሚባል የድንበር ይዞታን የሚጋሩ ናቸው። ከ1000 ኪሎ ሜትር በላይ ድንበርን ይጋራሉ። ግን አሁን በምናየው ከቅርብ ጊዜያት በኋላ በምናየው መልኩ የወታደራዊ የትብብር ስምምነቶች ላይ ተሳትፎ ሲያደርጉ አልተመለከትናቸውም። 2020 ላይ ግን የመጀመሪያ በሚል የሚገለጽ የወታደራዊ ልምምድ አድርገው ነበር። እንግዲህ በዚህ በመጀመሪያ ልምምዳቸው በፊት አስቀድመው ማለት ነው ይህን ልምምድ ከመደረጉ በፊት የሱዳኑ ሉዓላዊ ምክር ቤት ፕሬዚደንት አብዱልፈታህ አልሲሲ እና የአርሚው ቺፍ ካይሮን ጎብኝተው ነበረ። እንግዲህ በዚህ ወቅት ከፕሬዚደንት አልሲሲ ጋር ተገናኝተው ነበረ። በዛው በኖቬምበር 2020 መጀመሪያ አካባቢ ከካይሮ ጉብኝት በኋላ ማለት ነው የግብፁ የኤታማዦር ሹም መሐመድ ፋሪድም ሱዳንን ጎብኝተው ነበር። እንግዲህ እነዚህ ጉብኝቶች የጠነሰሷቸው እንዳልሆኑ በተለይ አሁን ፕራክቲካሊ እስከ ማየት የደረስነውን የወታደራዊ የጋራ ልምምድ በስምምነት ማዕቀፎችም የተደገፈውን ወታደራዊ ትብብር በእነዚህ ጉብኝቶች የተጠነሰሱ እንዳልሆኑ መረጃዎች ይጠቁማሉ። እንግዲህ
በከፍተኛ ወታደራዊ መኮንኖቻቸው በኩል የተደረጉ ነኝ ልውጦች ጠንሳሽ እንደነበሩ የተለያዩ ትንታኔዎችን ዋቢ አድርገን ማንሳት እንችላለን። ነገር ግን አሁን ካነሳሹ ከዚህ የህዳሴ ግድብ ዲስፒዩት በተጨማሪ ምንድነው ሞቲቭ ለዚህ ወታደራዊ ትብብር ወታደራዊ ስምምነት የሚለውን በሁለቱም ወገን የተለያዩ ዳሰሳዎችን ለማየት እየሞከርኩኝ ነበር። ኢምሬት ፖሊሲ ሴንተር ትንታኔ እንደሚለው ከሆነ በተለይ ደግሞ በግብጽ በኩል ያለውን ሞቲቭ ለማየት በመንሞክርበት ጊዜ ወይም ደግሞ ያንን ያስቀመጠው በእስራኤልና ሱዳን መካከል በዚህ በአብርሃም አኮርድ የፒስ ስምምነት የፒስ አግሪመንት ሱዳንም ዘግይታም ቢሆን ምን ላይ ሰጣለች። እንግዲህ በተለይም ይሄ የአረቡ ዓለም ከእስራኤል ጋር ያላቸውን የዲፕሎማሲ ግንኙነት ኖርማላይዝ የማድረግ ሂደት ማለት ነው። ይህ ሁኔታ መደረጉ ለግብጽ አሁን በወታደራዊ ትብብር መስክ ከሱዳን ጋር ያላትን ወዳጅነት የማስፋት ጉዳይ ላይ ፍላጎት እንድታሳድር ዝንባሌ እንዲኖራት ያደረገ የመጀመሪያው ጉዳይ ነው በሚል ይነሳል። ስምምነቱን ከፈጸሙ በኋላ እስራኤልና ሱዳን መጀመሪያ አካባቢ ላይ የተነሳው የወታደራዊ ስምምነት ወይም ደግሞ የወታደራዊ ትብብር ጉዳይም ሁለቱ ሀገራት በጋራ ሊሰሩበት ከሚፈልጓቸው መስኮች መካከል አንደኛው መሆኑን በኔታንያሁና በሱዳን ከፍተኛ አመራሮች በኩል የተነሳ ጉዳይ ስለሆነ ግብጽ ይሄ ጉዳይ እንዳሳሰባትና በዚህ በኩል ሁኔታውን በቅርብ ለመከታተል ወደ ወታደራዊ ስምምነት ሳትገባት ቀርም የሚል ጉዳይ እንደ አንድ ይነሳል። ሌላው በሁለተኛነት የሚነሳው እንግዲህ በዓለም አቀፍ ደረጃ በሱዳን የባህር ኃይል ቤዝን የማቋቋም የመገንባት ፍላጎትና ፉክክር በሀያላኑ ሀገራት መካከል ያለው ማለት ነው። ይሄም ግብጽን በወታደራዊ ስምምነቱ ከሱዳን ጋር አብራ ለመስራት ምክንያት ሳይሆናት እንዳልቀረ የተነሳ ሌላኛው ጉዳይ ነው። እንግዲህ ሱዳን በቀይ ባህር ግዛት ላይ ከፍተኛ ተጽዕኖ ማሳደር የሚችል የባህር ላይ እንቅስቃሴ ማድረግ የሚችል አይነት ግዛት አላት። ያንን ደግሞ መጠቀም ይፈልጋሉ የተለያዩ ሀያላን ሀገራት። በተለይ ሩሲያ ባልበሽር ጊዜ የተደረሰ የተባለ ስምምነት እንዳላት ታነሳለች። ነገር ግን ይሄ ስምምነት በነገሮች ላይ አሁን ባለው የሱዳን አስተዳደር ገና በጥናት ስር ያለ እና ያልጸደቀ እንደሆነ ነው የሚነሳው። አልበሽርም በተመሳሳይ ከሩሲያ በተጨማሪ ማለት ነው ከቱርክ ጋር 2017 ላይ ተመሳሳይ ስምምነት እንዳላቸው ይነሳል። ጀርመን እንደዚሁ የፖርት ሱዳንን ለመጠቀም ፍላጎት ያላት ሀገር እንደሆነች ይነሳል። እና እነዚህ ለንግድ ፐርፐዝ ነው። በእርግጥ ግን በአካባቢው ያለውን ተጽዕኖ የበላይነት ብልጫ የመኖር ሁኔታውን ደግሞ የአካባቢው ሁኔታ እንዴት ይወስኗል የሚለውን ነገር ግብጽ በቅርበት የመከታተል ፍላጎት እንዲኖራት አድርጓል ይሄ ነገር። ምክንያቱም ግብጽ በውሃ ድንበረው አካባቢ እነዚህ ሁሉ ሀገራት ፕሬዘንስ ሊኖር የሚችለውን ተጽዕኖውን በማሰብ ስጋት እንዳላት ይነሳል ማለት ነው። ይህ ሁኔታ ግብጽን በፈረንጆቹ 2020 ቅድም እንዳልኩትኝ የሚሊተሪ ቤዝ በቀይ ባህር ላይ ትልቅ የሚባል እንድታቋቁም ምክንያት የሆናትና የገፋት እንደሆነም ጭምር ነው የሚነሳው። እና በህዳሴ ግድብ ዙሪያ ያለው ቀደም ሲል አንቺ ያነሳሽው ነው። ሌላው በሱዳን ጦርና በታጣቂ ኃይሎች መካከል የተደረገው የሰላም ስምምነት አለ፣ የጁባ ስምምነት። እንግዲህ ግብጽ በሱዳን ውስጣዊ ጉዳይ ላይ ያላትን ኢንተረስት ወይም ደግሞ የራሷን ናሽናል ኢንተረስት ለማስጠበቅ ሱዳን ውስጥ ያለውን ውስጣዊ አለመረጋጋት እንደ አንድ ካርድ የምትጠቀመው ጉዳይ በመሆኑ የጁባው የሰላም ስምምነት ደግሞ በርካታ በሺዎች የሚቆጠሩ በርካታ ቁጥር ያላቸውን ታጣቂ ኃይሎች በአንድ ጥላ ስር አሰባስቦ ወደ ስምምነት ያመጣ ጉዳይ ነው። ከስምምነቱ ከያዛቸው ነጥቦች መካከል አንደኛው እንግዲህ እነኚህ በራሳቸው ኢንተረስት ሲንቀሳቀሱ የነበሩ ታጣቂ ኃይሎችን ወደ ሱዳን ሚሊተሪ ውስጥ ሊቀላቀሉ የሚችሉበትን እድልም በርም የሚከፍት አይነት ስምምነት ስለሆነ ቀጣይ አዲሱ በዚህ መልክ ፎርም የሚደረገው የሱዳን ሚሊተሪ ጉዳይን በቅርበት ሆና የመከታተልና የማጥናት ጉዳይ በእጅጉ የሚያሳስባት ስለሆነ በዚህ ምክንያት ትኩረቷን የጣለችበት እንደሆነ ይነሳል። በሱዳን በኩል ያለው ሞቲቭን በተመለከተ ሱዳን በኢኮኖሚ አሁን ባለው ሁኔታ በጣም የደቀቀች ሀገር ናት። ስለዚህ ከግብጽ ሚሊተሪ
በኢኮኖሚም እንደዚሁም ደግሞ የግብጽ ሚሊተሪ ከፍተኛ የሆነ የዚህ በተለይ በኢንዱስትሪው የራሱ የሆነ ትልቅ ኢምፓየርን የገነባ ነው እና ከዛ ልምዶችን መቀመር እንደምትፈልግ በከፍተኛ ሁኔታ ይነሳል። በተለይም አሁን እያደገ የመጣውን የሱዳንን በሱዳን ፖለቲካ ውስጥ የሚሊተሪውን ኢኮኖሚካል ኢንፍሉዌንሱን በሌሎች ፖለቲከኞች ያ ሁኔታ እንዲቀንስ ዲማንድ የማድረጉ ሁኔታ ስላለ ሱዳን በዚህ ረገድ ካለባት ኢኮኖሚያዊ ክራይሲስም በመነሳት ሚሊተሪው ከግብጽ ሚሊተሪ ይሄንን ማግኘት ይፈልጋል። አውቶማቲክ የሆነ ትልቅ በዚህ ረገድ ትልቅ ቁጥር ያለውን ለሱዳን አብዮት መነሻ የሆነውን የዳቦ ችግር እናስታውሳለን። ከፍተኛ መጠን ያለውን ዳቦ በአንድ ጊዜ ማምረት የሚችል አውቶማቲክ ማሽን ሱዳን ከግብጽ ሚሊተሪ መረከቧንም ነው መረጃዎች የሚያሳዩት። ሌላው ጉዳይ በሱዳን በኩል ያለው ማውቲብ በድንበር ጉዳዮች ላይ ትብብር ለማድረግ ነው። ሱዳን በድንበር ጉዳዮች ላይ የምትቸገር ሀገር ናት። በተለይም የዚህ የስማግሊንግ ኢሹ አለባት። የተለያዩ የተፈጥሮ ሀብቶቿ ምክንያቱም የተለያዩ ታጣቂ ቡድኖች የሚንቀሳቀሱባት ሀገር እንደመሆኗ ማዕከላዊ መንግስቱ ላይ ያለው ጥንካሬ አሁን ባለው ሁኔታ በተለይ የምናውቀው ነው። ገና ያልተረጋጋ ትራንዚሽን ላይ ያለ መንግስት ነው። ስለዚህ የተለያዩ ማዕድናቶች የሚወጡበት ሁኔታ ስላለ ይህንን ከግብጽ ጋር በሚኖራት ወታደራዊ ትብብር በተለይም በድንበር ላይ ቁጥጥርና ጥበቃ ይህንን ጉዳይ ለማስቀረትና የተዳከመውን ውጭ ምንዛሬ አቅሟን ልትገነባበት እንደምትፈልግ ይነሳል ተነስቷል ማለት ነው። እንግዲህ ከኢትዮጵያ ጋር ያላት አሁን ያለችበት ሰጣ ገባ ይታወቃል። ከድንበር ጋር ያለው ይሄኛውም ሌላው ጉዳይ እንደሆነ ይታሰባል። ከኢትዮጵያ ጋር ባላት የሚሊተሪ ፍጥጫ በተለይ አሁን እያደገ መጥቷል። ስለዚህ ያንን በመመከት ሂደትም የግብፅን ፍላጎት የሻተችበት አንደኛው ምክንያት እንደሆነ በተለይ የወታደራዊ ትብብሩን ይነሳል። ሌላው እዚህ ጋር ማንሳት የምንችለው እንግዲህ የግብፅ የሉዓላዊ ምክር ቤት በዚህ በሽግግር ሂደት ውስጥ የስልጣን ጉዳዩ በፈረቃ የሚመሩት መሆኑን ስምምነት ላይ የደረሱበት ነው። አስቀድሞ አሁን ስልጣን ላይ ያለው ሚሊተሪው ነው። ሚሊተሪው ደግሞ የስልጣን ጊዜው እያበቃ ነው ያለው። የሲቪል መንግስቱ ይቆጣጠራል ስልጣኑን ከጊዜያት በኋላ። ይሄ እንዳይሆንና አስቀድሞ ሚሊተሪው ስልጣኑን ባለበት ሜንቴን የማድረግና ያለማስረከብ ፍላጎትም አንደኛው ምክንያት ሊሆን እንደሚችል ከዛ አስቀድሞ ግን ጊዜው ከመድረሱ አስቀድሞ በወታደራዊ ትብብር በመሰል እንቅስቃሴ የራሱን አቅም የመገንባት ፍላጎት እንዳለው ይነሳል። ኮመን ኢንተረስታቸው ማንሳት እንችላለን እዚህ ጋር በተለይ ከሊቢያ ግጭት ጋር በተያያዘ የእስላማዊ ታጣቂ ኃይሎች እንቅስቃሴ ጋር በተያያዘ ሁለቱም የጋራ ፍላጎት አላቸው። ሱዳን አሁን ባለው በተለይ ከሊቢያ ጋር በተያያዘ አክቲቭ ዋር ውስጥ ነው ያለችው። ከሊቢያ ጋር በተገናኘ ግብጽም ሊቢያ ውስጥ ያላት ከቱርክ ጋር ድረስ ሰጣ ገባ ውስጥ ያስገባት ኢንተረስት አላት። ሊቢያን በተመለከተ የእስላማዊ ታጣቂ ኃይሎች ጉዳይም እንግዲህ እንደ አንድ እንትን የሚነሳ ነው። በጥቅሉ ይሄ ትስስር ያለው ጉዳይ ሱዳንና ግብጽን ወደ ወታደራዊ ትብብር ማዕቀፍ እንዲገቡ እንዳደረጋቸው ይነሳል። ዘለቄታዊ ሊሆን እንደሚችል ማሳያ ማንሳት እንችላለን። አሁን ከስምምነቱ በኋላ የተደረገው የጋራ የአየር ኃይል ልምምድ እስከ ኖቬምበር 26 ነው የሚቆየው ይላል። ኖቬምበር እንግዲህ እንደዚህ አይነት በጣም ረጅም ጊዜ ያላቸው ወታደራዊ ልምምዶች ብዙም የተለመዱ አይደሉም ብዛም እና እዚህ ድረስ የሰፋበትን ምክንያትም አብረን ማየት እንችላለን። ምን ያህል ረጅም ርቀት የታየበት የጋራ ትብብር እንደሆነ ማንሳት ይቻላል። እንግዲህ የሁለቱ ሀገራት የጦር መሪዎች ወታደራዊ ስምምነቱን ያድርጉ እንጂ ግብጽ ደግሞ በሌላ በኩል በተለይም በሱዳናውያን እንደ ምትተችበት ራሱ የሱዳን መንግስትም የሚተችበት ሌላም መንገድ አለ ወይም ሌላ ጉዳይ አለ። ያም የሀሊያብ ግዛትን በተመለከተ የሀሊያብ ድንበርን በተመለከተ ነው። ግብጽ ከሱዳን ጋር በሺዎች የሚቆጠሩ ኪሎ ሜትሮችን ትጋራለች እና በተለይም ሀሊያብ የተባለው አካባቢ አሁን በሱዳን ቁጥጥር በግብጽ ቁጥጥር ስር ነው ያለው እና ይህንን ጉዳይ ለመፍታት ሱዳን ተደጋጋሚ ጥያቄዎችን አቅርባለች። ነገር ግን በግብጽ በኩል ችላ ተብሏል ወይም ደግሞ ለዛ ያ በዛ ድንበር በዛ በኩል ያለው ድንበር
ችግር እንዲፈታ በግብጽ በኩል ፍላጎት የለም። ግብጽ ፍላጎት አላሳየችም። ስለዚህ የሀገሪቱ ዜጎች የግብጽን መንግስት እንዳውም ተቃውሞ ያስነሱበታል። ወደ ካርቱም ሲመጣ የተቃውሞ ድምጽ ያሰማሉ ተብሎ ይጠበቃል። ምክንያቱም በዛ በኩል ሰፊ መሬት ተረክባ ሰፊ መሬት ይዛ ነገር ግን እዚህ ደግሞ ወታደራዊ ስምምነት ትፈጽማለች የሚለውም በሱዳናውያን ዘንድ የሚነሳ ጥያቄ ነው። ከዚህ በፊትም ሱዳን ከኢትዮጵያ ድንበር ጋር በምትወዛገብበትም ወቅት ሱዳናውያን በሌላ በኩል የሀሊያብን ድንበር የሚያነሱ ነበርና ይሄም በሱዳን በኩል እልባት ያላገኘ ነው። ምንም እንኳን ሁለቱ ወታደራዊ መሪዎች በዚህ በኩል ስምምነት ቢያደርጉም እዛ ጋር ደግሞ በግብጽና በሱዳን በኩል ያልተፈታ ጉዳይ እንዳለ የሚያመላክቱ ነገሮች አሉ። ለማጠቃለል ያህል ከዚህም ባለፈ እንግዲህ ሁለቱ ሀገራት በራሳቸው የጋራ ፍላጎት እንዳላቸው ሌሎች ጉዳዮች የየራሳቸው ጉዳዮች በተጨማሪ ሁለቱ ሀገራት ራሱ ባላቸው ባይላተራል ግንኙነት የድንበሩ ጉዳይ አንዱ ነው። ሌላ በራሳቸው ሱዳን በተለይም ከግብጽ ጋር ያላትን ግንኙነት ስሙዝ ማድረግ ትፈልጋለች። ያለውን ትንሽ የተወጠረ ሁኔታ አቮይድ ማድረግ ትፈልጋለች። ከዚህ ቀደም በዳርፉር በነበረው ግጭት 2017 ላይ በተለይ መሳሪያ ታቀርባለች ሱዳን በሚል ለታጣቂ ኃይሎቹ ግብጽን ትከስ ነበር እና ውስጣዊ ያለመረጋጋት ላይ እንዳልሽው በድንበሩም ጉዳይ ያለውን የሻከረ እርስ በርስ ያላቸውን ግንኙነት ለማለዘብ እና የተወጠረ ግንኙነታቸውን አቮይድ ለማድረግም ይሄ ስምምነት አንድ እንድምታ እንዳለው ነው የሚነሳው። ሱዳን በበኩሏ አንዳንድ የምታነሳቸውም ጉዳዮች አሉ። አሁን ላይ በፊት የሱዳን የደህንነት ሰዎች የነበሩና የሚሊተሪው አባል የነበሩ ከፍተኛ የጦር ጀነራሎች ግብጽ ውስጥ ያሉ አሉ በዚህ ሰዓት እና ሁኔታውን ስሙዝ አድርጋ ትራንዚሽንም ላይ ያለች ሀገር እንደመሆኗ ከአካባቢው ሀገራት ጋር በተሻለ ስምምነት ፈጥራ መንቀሳቀስ ስለሚኖርባት ይህንን ከግብጽ የቀረበ ወታደራዊ ስምምነት መቀበሏንም ነው የሱዳን ከፍተኛ ባለስልጣናት ያብራሩት እና ከፍተኛ የሆነ አንድምታ ያለው ነው የሁለቱ ሀገራት ይህ የጋራ ወታደራዊ ትብብር። በተለይም በቀጠናው ላይ ከኛ ሀገር ጋር ያለውን ጉዳይ እንግዲህ ለማንሳት ሞክረናል። በተለይ የኢትዮጵያ አቋም ከግድቡ ጋር በተያያዘ እንግዲህ በተደጋጋሚ እንደሚገለጸው ነው፣ የሚለወጥ ነገር የለውም። ይሄ ወታደራዊ ስምምነትም ኢትዮጵያ ላይ የኢትዮጵያን የሀገራዊ ጥቅም ናሽናል ኢንተረስት ለመጉዳት የተደረገ እስካልሆነ ድረስ ኢትዮጵያ ምንም በተለየ አይን እንደማታየው ነው የተገለጸው። ለሁሉም እንግዲህ ቀጣዮቹ እርምጃዎችና ሁኔታዎች ምንድን ነው የሚሆኑት የሚለውን የምናየው ነው የሚሆነው። የግድቡ ሁለተኛው ምዕራፍ የሙሌት ሰሌዳም እየተቃረበ ከመሆኑ ጋር በተገናኘ በመጪው ክረምት ሁኔታዎች ወዴት ያመራሉ የሚለውን የዚህ ከሱዳን ጋር ያለው የድንበር ፍጥጫም እንዳለ ነው ያለው። ለሁሉም ጉዳዩን የምንመለስበት ነው የሚሆነው። በዚህ ብቻ የሚበቃ አይደለም። በዚሁ እናጠቃል። ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ ያደረስነውን የዕለቱን የፕራይም ትንታኔ ዝግጅታችንን ነው። ስለተከታተላችሁ እጅግ አድርገን እናመሰግናችኋለን። አብረናችሁ የቆየ ነው ነጻነት ጀማልና ውብርስ ተሰማ ነበርን። ሳምንት በሌሎች ርዕሰ ጉዳዮች ወደ እናንተ እንመለሳለን። መልካም ጊዜ።